አህዶ አምላክ አሚን ክቡራን አበው አይንተ እግዚአብሔር ካህናት ሊቃውንተ ቤተክርስቲያን መምህራን በዚህ ያላችሁ እናቶች አባቶች እህቶች ወንድሞች በሉል እግዚአብሔር ሰላምታ እንደምን አመሻችሁ አሚን አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ለት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ የዚህ አለም ጥበብ የሚል ይሆናል በአንደኛ ቆሮንቶስ መልእክት ምዕራፍ አንድ ቁጥር 19 ጀምሮ አንድ እግዚአብሔር ቃል አለ እንደዚህ ይላል የጥበበኞችን ጥበብ አጠፋለሁ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏልና ጥበበኛ የታለ አለ፣ የታለ አለም ምርማሪስ የታለ እግዚአብሔር የዚህን አለም ጥበብ ሞኝነት እንዲሆን አላደረገም በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ይላል ስለ ቃሉ የአምላካችን ስም የተመሰገነ ይሁን እንግዲህ መጽሐፍ ቅዱስ እንደምታቁት የተጻፈው ለእኛ ለሁላችንም ነው እግዚአብሔር መጽሐፍ ቅዱስን በቅዱሳን አባቶቻችን አድሮ ያጻፈው እሱ ልዑል ነው እኛ በሚገባን መንገድ ከእኛ ጋር ለመነጋገርና እኛን ወደሱ ለመሳብ ነው በዚህ መንገድ እኛ በምንረዳው መንገድ የእሱን ሀሳብ ካልገለጠልን ሳንረዳው ሳናገኘው እንቀራለን እግዚአብሔር ደግሞ እሱን ሳንረዳው ቀርተን ከእርሱ ጋር ያለን ግንኙነት እንዳናቋርጥ እንድንረዳው ተረርተን እንድናመልከው ይፈልጋል እግዚአብሔር ስለዚህ ለቅዱሳን አባቶቻችን መጽሐፍ ቅዱስን አጽፎ በቅዱሱ ቃል በኩል እያንዳንዳችንን ያናገረናል እያንዳንዷ የመጽሐፍ ቅዱስ ቃል ስትተረጎም ስትብራራ የእኛን ህይወት ምትናገር እግዚአብሔር ለእኛ ምን እንደሚናገር እንዴት ሆነን መቀደስ መንጻት እንደምንችል እንዴት ሆነን ሀሳባችንን ወደ እግዚአብሔር ማብረር እንደምንችል የሚያስረዳ ነው በዚህ የመጽሐፍ ቅዱስ ንባብ ላይ እንዳደመጣችሁት ሁለት አይነት ጥበቦች ተገልጠዋል አንደኛው የእግዚአብሔር ጥበብ ነው ሁለተኛው ደግሞ የሰዎች ጥበብ ነው እና የሰዎችን ጥበብ ጠቢባን ከእግዚአብሔር አንጻር አድርገን ስናየው ሰዎች የእግዚአብሔርን ጥበብ እንደ ሞኝነት ይቆጥሩታል እንደ ሞኝነት እግዚአብሔር ደግሞ እነርሱ ሞኝነት ነው ብለው በሚያስቡት ግን ደግሞ ፍጹም በሆነው ጥበብ ጠቢባነን የሚሉ የሰዎችን ጥበብ ራሱ ሞኝነት አድርጎ ይገለብጠዋል እናንተ የእግዚአብሔርን ጥበብ ሞኝነት ነው ትላላችሁ የእናንተ ጥበብ እኮ ነው ሞኝነት የእግዚአብሔር ጥበብማ አይመረመሬ አይደረሴ ነው ብንመረምረውም ትንሽ እሱ ብልጭ አድርጎ ካልገለጸ በቀል ልንረዳ አንችልም የምንረዳውም የእሱን ጥበብ ከእርሱ ጋር ግንኙነት ሲኖረን ነው እግዚአብሔርን ጥበብ በአግባቡ የምንረዳው እና በዚህ መጽሐፍ ላይ እንግዲህ እነዚህ ሁለቱን ጥበቦች ስንመለከት ሰዎች እኛ ጥበብ አለን እናውቃለን እንራቀቃለን እንረዳለን ብለው የሚያስቡት ነገር በእግዚአብሔር ዘንድ ተቀባይነት የሌለው ከሆነ ያ የእነሱ ጥበብና ርቃቄ መረዳት እውቀት አስተውሎት የሚባለው ነገር በሙሉ ጥፋት ጅልነት ሞኝነት አለማወቅ ወደ መሆን ነው የሚሻገረው በሌላ አነጋገር ምን እያለን ነው እግዚአብሔር እኛ እንድንኖር እንድናስብ እንድንሰራ የሚፈልገው ነገር አለ እኛ ደግሞ በራሳችን አይምሮ እናረዳት ትክክል ነው ልክ ነኝ እንዲህ ማድረግ አለብኝ እንዲህ ለማድረግ ነው የመጣሁት ብለን ደግሞ የምናስበው ከማሰብም አልፈን ደግሞ የምንተገብረው ነገር አለ እና የምንሰራው የምናስበው የምናቅደው የምንውለው በአጠቃላይ የህይወት ፍልስፍናችንን መሰረት አድርገን ያቆምንበት አስተሳሰብ አመለካከት ለእኛ ርቃቄ ነው እውቀት ነው ጥበብ ነው እንደ መሰልጠን ነው ለእኛ በእግዚአብሔር ደግሞ ሲታይ እንደ ጅልነት ነው የኛ ምክንያቱም እግዚአብሔር እንደዛ እንድንሆን አይፈልግም እኛ በምን ማለት ነው ሀሳባችን ከሀሳብ እግዚአብሔር ጋር ግንኙነት ከሌለው ሀሳባችን ሲታይ የሚጣፍጥ ይመስላል አሁን ሳይንቲስት መሆን ዶክተር መሆን ፕሮፌሰር መሆን ኢንጂነር መሆን በራሱ ያት አይደለም ጠቃሚ ነው ግን ደግሞ የህይወት ግብ አይደለም አንድ ሰው የተፈጠረው ዶክተር ለመሆን ፕሮፌሰር ለመሆን ኢንጂነር ለመሆን አይደለም የህይወት አላማው ያ አይደለም በእግዚአብሔር መንግስት ፕሮፌሰሮች በዚህ ጋር የሆኑ ዶክተሮች በዚህ ጋር የሆኑ ኢንጂነሮች በዚህ ጋር የሆኑ የሚል የለም ያን እንደ ህይወት መጨረሻና እና መግቢያ እንደ ህይወት ስኬት እንዳለቀለት ጉዳይ አድርገን የምናስብ ከሆነ እግዚአብሔር ለምን እንድንኖር እንደፈጠረን አላወቅንም ማለት ነው እና በራሳችን ደግሞ እንደምታውቁት አሁን ብዙ ሁሉም ማለት ባይቻልም ብዙ ሳይንቲስቶችና እንደዚህ ምሁራንም ብለው የሚያስቡ ሰዎች ብዙዎቹ ሁሉም ማለት ባይቻልም እግዚአብሔርን ከፍልስፍናቸው መስክ ያሰጡና የራሳቸውን አይምሮ የውቀት መለኪያ ሚዘን አድርገ ያስባል ከዛ በኋላ ልክ እግዚአብሔር ከእውቀታቸው እየተለየ ሲሄድ ወደ ድንቁርና እየበረሩ እየሄዱ እንደሆነ መርሳት ይጀምራሉ ሳያስተውሉት ራሳቸውን ራሳቸው ላይ ጣዖት ያደርጋሉ የኔ የሚተካከል የለም ጥቅስ ብናመጣ አይሰሙንም ቄርሎስ አትናቴዎ ሲያር ምን ያውቃል ሳይንቲስት ነው ዶክተር ነው መርምሯል እንደዚህ ሪሰርች ሰርተል ምናምን ነገር ይላሉ እና እያንዳንዱ ነገር የእግዚአብሔር ነገረ ሃይማኖታዊ ጉዳይ ነገረ እግዚአብሔር የሚመለከት ነገረ ድህነት የሚመለከት የእግዚአብሔርን መግቦቱን ይቅርታውን ቸርነቱን ይህ ነገር በሙሉ በራሳቸው ስሜት መርምረው ካልጣማቸው ያወግዙታል ከጣማቸው ያደርጉታል ስለዚህ ራሳቸው እንደ ጠቢባን እንደ አዋቂ እንደ ምሁር አድርገው ነው ብዙዎቹ በዚህ መስክ ያሉ አካላት የሚቆጥሩ ግን ደግሞ አለማወቃቸውን የሚያውቁ እንዳሉ ሆነው ማለት ነው በጣም አስቸጋሪው ነገር በገቢራዊ ህይወትም በመረዳትም በይምራዊ እውቀትም እግዚአብሔር ወደሚፈልገው እውቀት አለመምጣት ማለት ከእግዚአብሔር ጋር አለመገናኘት ማለት ነው እግዚአብሔር ወደሚፈልገው መንግስት ወይም ወደ ተፈጠርንለት ዓላማ አለመድረስ ማለት ነው ያን አኗኗር አለመጀመር ማለት ነው ለመጀመርም ገና ገና አለመግባት በሩ ጋር ራሱ አለ ማለት ነው ብዙዎቻችን እንደምታውቁት የሚያስጨንቀን የዚህ ዓለም ነገር ነው የዚህ ዓለም ጥበብ የዚህ ዓለም እንደዚህ ክብር የዚህ ዓለም ዝና የዚህ የዚህ ዓለም ነገር ነው ገንዘብም ቢሆን ምንም ምንም ነገር ቢሆን ማለት ነው እና በዚህ ምክንያት መንፈሳዊው ነገር ዘላለማዊው ነገር የተፈጠርንለት ዋና አላማ የሆነው ነገር ይሄ ነገር እኛ ጋር ምንም ትኩረት የለውም ብዙ ትኩረት አንሰጠውም እና ያን ያህል አስፈላጊ እንደሆነ ማድርገን አናስብም ከጥልቅ ልቡናችን ይሄን ባለማሰባችንና ይሄንን በልቡናችን መሰረት ላይ ተክለን ለመስራት ባለማቀዳችን ምክንያት ሀጢያትና ሩክሰት ጭልጥ አድርጎ ይወስደናል ጭልጥ አድርጎ አለማው ጨለ ድግድግ ጨለማ ግን ደግሞ ትንንሽ የእውቀት ያለ እውቀት የሚመስል ነገር እንግሊዝኛ ሊሆን ይችላል ወይም የሆነ ዶክትሬት የሆነ ዲግሪ ምናም ስላለን በጣም ምናውቅ ይመስለናል ደግሞ በጣም እንነጀራለን ለኛ ቄርሎስ ያልተማረ ነው ለኛ አባንቶስ ምንም ያቀደል ያልሰለጠነ እንዴት ገዳም ይገባል እንዴት እንደዚህ ምግብ ትጦ አሁን ቤዚክ ቲንግ ብሎ ሳይንስ የሚያስተምረ እንደሞ ነገር አለ እንደምታቁት ስሪ ቤዚክ ኒድ ሶፊ የሚባሉት እነዚህ ምግብ መጠለያ እና ልብስ አስፈላጊ ናቸው ግን ለንጽጽር የሚቀርበ አይደለም ግን ይሄን ተቀብለነዋል ይሄ በጣም ቤዚክ ነው ብለናል ያለ እነዚህ መኖር እንደማይችል አድርገን ነው የምናስበው በዚህ መኖር እንችላለን ከዚህ ውጭ መኖር አንችልም ብለን እነዚህን ነገሮች እንደ ጣዋት አድርገን እስክንቀበላቸው ድረስ ያነገሰብን ማን ነው ሳይንስ ነው ሲቪላይዜሽን ስልጣኔ ትክክል ላይ ያለ ምክንያቱም እነዚህን ነገር የሚሰጠን ራሱ እግዚአብሔር ነው ምግብ ያለ እግዚአብሔር ልናገኘው አንችልም ልብስም ያለ እግዚአብሔር ልናገኘው አንችልም ልብስ የምንሰራባቸውን ለልብስ የምንጠቀማቸው ነገሮች በሙሉ እግዚአብሔር ያጠፋኩ ሲጀምር ልብስ ማግኘት አንችልም መጠለያም ሌላም ሌላ ነገር ቢሆን ያለ እግዚአብሔር አይቻልም ስለዚህ ቤዚካሊ አንድ ሰው መጀመሪያ የሚያስፈልገው እግዚአብሔርን ማግኘት ነው ከእግዚአብሔር ጋር መሆን ነው ፈቃደ እግዚአብሔርን ማድረግ ነው አባንቶን ስንያቸው እንግዲህ አለምን ትተው በረሃ ገዛ ጫካ ገብተው ድንጋይ ተንተረ ነው የሚኖሩ መከራ አለ ቅዝቃዜው በጣም ብዙ ነገር ያን ግን ሳይሰቀቁ ይቀበሉታል እሺ ብለው ይህ አኗኗር በኛ በእኛ አስተሳሰብ ጅልነት ነው ሞኝነት ነው የአማራ አልጋ እያለ የአማረ ምግብ እያለ የአማረ ቤት እያለ የሞቀ ቦታ እያለ ምን እዛ በረሃ አስገባ በእግዚአብሔራዊ እይታ የአባንጦን ሲዮት የቅድስና ነው የንጽህና ነው እውነትም ነው እግዚአብሔርን የማግኘትም ነው የጥበብም ነው የጥበብም ነው በእኛ ደግሞ ባልሰለጠኑ ሰዎች አረዳድ ወይም ትንሽ ተምረናል ብለን በምናስብ ሰዎች ቀጥታ ሲምፕል ትራክት በሆነ አረዳድ ጠባ በሆነ አረዳድ በዛ ስናስበው ምንም ጣም የሌለው አሁን እናንተ ስ ለምሳሌ እዚህ አላችሁ እግዚአብሔር ትጸድቃላችሁ እና አንድ ጥቅጥቅ ያለ ጫካ ውስጥ አንበሳ አለ ጅብ አለ አስር አስር ቀን ቆዩ ለየ ብቻ ለብቻ ብሎ እግዚአብሔር ቢለን እንቀበላለን ይሄን ሪዝን አውት እናደረግ እግዚአብሔር ግን ደግ ነው እግዚአብሔር ግን ያያል እግዚአብሔር ግን ይወደኛል እና አንበሳ እንደሚበላኝ እያወቀ አንበሳ ያለበት ጫካ ግባም ይለኝ ለምን ድን ነው ያይቀረንም ከሱ ፍቅር ጋር ነው የምንለው ለምን ጅልነት እንደ ብርድ ልብስ ለሸፋፈነን የእግዚአብሔርን ኃይል ከአንበሳ አነጻጽረን አሳነሰነዋል ታውቃላችሁ ይሄ እጅልነት የፈጠረብን ትልቅ ተጽዕኖ ነው እና እነዚህ የግሪክ ፈላስፎች በዚህ መጽሐፍ ቅዱስ ጳውሎስ የገለጣቸው ማለት ነው ወንጌልንና የአምላክን ስጋዌ የአምላክን ሰው የመሆን ጉዳይ እንደ ሞኝነት ቆጠሩት አይሁድም እንደዚያ አንድ ሊቅ ይሄ ነው ይላል አይሁድ ክርስቶስን እንደ ሰው ሆኖ መገለጡን ሲያዩ ይሄ ዮሴፍ ወልደ ማርያም ተራሩ ሩቅ በሲ አምላክ ነኝ ይላል ከእግዚአብሔር ጋር አንድ ለኝ የእግዚአብሔር ልጅ ነኝ ይላል ይሄ እያሉ ያደረገውን ገቢረ ታምራት የማየት ብቃታቸው እስኪጠብባቸው ድረስ ማለት ጌታ የአይሁድን ልቡና ለማብራት እስከ መጨረሻው ድረስ ይሄዳል እስከ መጨረሻው ድረስ ታምራት ያደርጋል ልቡናቸውን ለማብራት ነው በነገራችን ላይ እና ደግሞ አይነ ስውር ሆነ የተወለደ ሰው ይሄ እንግዲህ ዘውሩ ተወልደ ተብሎ በዮሐንስ ወንጌል ምራብ ዘጠኝ ላይ የተገለጸውን ሰው እነሱ በሚያዩት መንገድ የፈወሰው ለምን ይመስላቸዋል የፈወሰው ያ ሰው ምሳሌነቱ ለራሳቸው ላይ ነበር የአይሁድ አይናቸው ልክ እንደዚያ ሰው ያ ሰው አይን የለውም ልሙት ግንባር ነው ያለው ተዘግቷል የልቡናቸው አይን አፋው አይናቸው ያያል ውሳጣዊ አይናቸው የተዘጋ ነው የተዘጋ መሆኑን አያውቁም አያቁም ምክንያቱም ራሳቸውን ሙር አድርገው ነው የሚያስቡት ኦሪት ቀለን ይላሉ እኛ ጋር ክብር አለ ስሬት አለ መስዋይት አለ ክነት አለ ታቦት አለ ስለዚህ እንደኛ ለ ብቁ አዋቂ ማን አለ ብለው ነው የሚያስቡ እንዲህ ብለው በማሰባቸው ምክንያት የኦሪት ርዕሷ የመጻይፍት ሁሉ ርዕስ የሆነው ክርስቶስ ሲመጣ ሳይረዱት ቀሩ ሳይረዱት ቀሩ በያዟቸው መጻይፍት ወደ ክርስቶስ ማደግ ሲገባቸው ክርስቶስን ሳያገኙ የእሱን እሱን የሚያሳየውን መጽሐፍ ይዘው አማናዊውን አካል ሳያገኙ ተራሩ ሲ ነው ብለው ቀሩ ው ድንቁርና እንዴት እንደሚያደርግ ማለት ልባቸው መዝጋታቸው እንዴት እንዳደረጋቸው አይሁድን ተመልከቱ እና ክርስቶስ ሆኖ ሲያዩ ይንቁታል እና እንደምታውቁት በርባን ይፈታ አላሉም አይሁድ ክርስቶስ ይሰቀላሉ ጲላጦስም ጥያቄ ሲያቀርብላቸው ለምን ድንቁርና በጣም አደገኛ በሽታ ነው አለመረዳት ድንቁርና ማለት በአይምሮ ቅድም እንደነገርኳችሁ የሆነ ትምህርት አለመቆጣጠር የሆነ ነገር አለማንበብ ማለት አይደለም እግዚአብሔርን ማጣት ማለት ነው ኦርቶዶክሳውያን ክርስቲያኖች በዚህ የተሰባሰብነው ነው እኛ የአዲስ ኪዳን ክርስቲያኖች ከአይሁድ የበለጠ ትርጓሜ አለን ገርላት አሉን ስንክሳር አለን ብዙ መጻይፍት አሉን ብዙ ትርጓሚያት ንባባት አሉን ብዙ ምስክርነቶች አሉ ግን ወደ እውነተኛ የክርስትና ህይወት መረዳት መተናል ማለት እንችላለን አሁን ምን ምንኖረው እንደ ክርስቲያን ነው ወይስ ለምን እንደሚኖር እንደማያቅ እንደ አንድ ጅል ሞኝ ከእንግራውን ለይቶ እንደማያቅ እንደውም እንደ እንስሳ ሁሉ ብሎ ለመናገር እስኪያቅድ ድረስ እኮ ነው ከእንስሳ የበለጠ ክፉ ነገር እያደረግን ማለት ነው እስኪ እንዴት ነው ምንኖረው እኛ ጥበብ አለን እኛ ማለት ይቻላል የአለም ነገር አይማረከንም አይጥመንም አያጓጓንም አያሳሳንም ቢደጋገም ቢደጋገም እያለልምንኖር የለ ነው እና ቅዱስ ጳውሎስ በዚህ የገለጻቸው ሰዎች እነዚህ አካላትም የገጠማቸው ይሄ ነው አለማስተዋል አለመረዳት አለማወቅ ወደ እግዚአብሔር እንድንሻገርባቸው እርሱን እንድናይባቸው የተሰጡንን ነገር እነዚያ ላይ ተጣብቀ መቅረት ወደ እግዚአብሔር የሚወስዱትን አለመሄድ በእነሱ ይህ በጣም አደገኛ ነገር ነው አይሁድንም ማስቀርቷቸዋል የግሪክ ሰዎችን ማስቀርቷቸዋል ወደ ማመን የመጡት እንዳሉ ሆኖ ማለት ነው ወደ ማመን የመጡት ስለዚህ ወንጌልን እንደ ጅልነት ያስባሉ እንዴት እግዚአብሔር ሰው ይሆናል እንዴት አምላክ ሰው ይሆናል እንዴት አምላክ መከራ ይቀበላል እንዴት አምላክ ይራባል እንዴት አምላክ ይወሰናል እንዴት አምላክ ከሴት ይወለዳል በስነ አመክንዮ በእኛ ሎጂካል በሆነ ስና እግዚአብሔር ሰው ሆነ የሚለው አያስሄድም ልክ ነው አያስሄድም በስነ አመክንው ብቻ ሆነን ከመረመርን ማለት እምነትን ትተን ልክ ነው በጣም ጠቃሚ ነው ግን በአመክንው ብቻ ሆነን እምነትን ትተን የምንመረመር ከሆነ እንዲህ ነው የአምላክን ስጋዊ ነገር ጥልቀቱን ልንረዳ ምንችለው ከሪዝኒንግ እኮ በጣም ነው በምንም አመክንው እንዲ ነው ብለን በስርዓት በምላት ልናብራት እምነት አለው ጉዳዩ እግዚአብሔር አህዝ ለማትበራው ነው የሌለበት ቦታ የለም ግን ደግሞ ተወስኗል እንዴት የሌለበት ቦታ ሳይኖር በሁሉ ቦታ ያለ ሆኖ እንዴት ሊወሰኝ ቻለ ደግሞ ተወሰነ ብለን ስንናገር ምልአቱን ለቆ አይደለም ምልአቱ እንዳለ ነው ምልአቱ እንዳለ እንዴት ሊወሰኝ ቻለ ፍጥረትን እየመገበ እንዴት ሊራብ ቻለ እኛን እየጠበቀ እንዴት እንደዚያ ሊሆን ይችላል ብለን ነው የምንናገረው ግን ይሄ ምስጢር ነው ጥበበ እግዚአብሔር ነው አእምራዊ ከሆነው አረዳድ ወጣ ስንል ምንረዳው ነው ምንረዳው ነው ስለዚህ ነው የዚህ ዓለም ሰዎች እኛ ጠይባነን አዋቂዎች ነን የሚሉትን ጥበባቸውን አስተውሎታቸውን ፍልስፍናቸውን ፍልስፍናቸው በሙሉ መሬት ላይ ያለ ስለሆነ በሚያዩት ነገር ላይ ብቻ የተተከለ ስለሆነ እና ለዚህ አንድ ሊቅ ጥበብን በሶስት ከፍሎ የሚያስረዳው ከዚህ የተነሳ አንዱ ፍጥረት ላይ ማትኮር ፍጥረትን ብቻ ማየት ፍጥረት ላይ ብቻ መመሰጥ ፈጣሪን ትቶ ማለት እስከኛቸውን ትቶ በፍጥረቱ ውበት በፍጥረቱ አስደናቂነት ወደ ፈጣሪ መሄድ ሲገባ ምክንያቱ ፍጥረታት ወደ እግዚአብሔር የሚወስዱ እግዚአብሔር የሚያሳዩ ናቸው እግዚብሔር ምን ያህል ውብ እንደሆነ ምን ያህል ጠቢብ እንደሆነ የሚያስረዱ ናቸው ግን እሱን ትቶ የተፈጠረው ላይ ብቻ ማትኮር እዚያ ላይ ብቻ መጣበ ፍጥረትን ብቻ ማየት እዚ ላይ ማተኮር ማለት እግዚብሔርን ጨልጦ ግርኝቶ ክልቡና ማስወጣት የአንዱ የህእግዚአብሔር ጥበብ በቃላት አይብራራም አይረዳም በቃላት እንዲ ነው እግዚአብሔር በገለጠው መጠን ልክ ቅዱሳን በተረዱት ልክ በሚችሉት መጠን ነው እግዚአብሔር የሚገልጥላቸው የሚያስጨንቀን ምንድን ነው ከፍጥረት ጋር ፍጥረታዊ ከሆኑ ነገሮች ጋር ያለን አታችመንት ነው ግንኙነ መጣበቅ ገንዘብ ላይ እንጣበቃለን ውጭዊ ውበት ላይ እንጣበቃለን በቃ እንደዛ ስለዚህ የምንፈልገውን ነገር በአጣን ጊዜ ይጨንቀናል ምን ፈልገው ነገር በጎደለን ጊዜ ተስፋ እንቆርጣለን እንቅበሰበዛለን የእግዚአብሔርን ነገር እየተረዳን ብንሄር ኖሮ እኛ አሁን ያስጨንቁናል ብለን ህይወታችን እየመረዘ ያለው ነገር በሙሉ ከኛ እየራቀ ነው መሄደው ቅዱሳን ወደ ብቃት የመጡት ወደ ልልና የመጡት እግዚአብሔርን መጀመሪያ እያዩ እርሱም ብቻ ህይወታቸው ግብ አድርገው ወደ እርሱ በቅድስና ወደ እሱ መሄድ ወደ እግዚአብሔር ማለት ነው አያ ተሰጥቷቸዋል አምሳል እግዚአብሔርን ለመምሰል እንደ ሩሩ ለመሆን እንደሱ ሱ ይቅርባይ ለመሆን በቃ ቻይ ለመሆን ታጋሽ ለመሆን ደግ ለመሆን መልካም ለ ይህም ብቻ ለመሆን መልካም መልካሙን ለመሆን ብቻ ይጥራሉ ይጋደላሉ ይጾማሉ ይጸልያሉ ይተጋሉ ይህን ያደርጋሉ በዚህ ሂደት ውስጥ መከራ ይገጥማቸዋል መከራውን እንደምንም ይቆጥሩታል ለምን ክርስቶስን ለመምሰል በሚያደርጉት ጉዞ ላይ የገጠማቸው መከራ ከሚያገኙት ክብር አንጻር ምንም ሰለስቱ ደቂቅ የምናከብርላቸው እኮ ባህላቸው አንዱ ጭንቀታቸው ያ ነበረ የምናመልከው አምላክ ባያድንን እንኳ እኛ እግዚአብሔርን ስሜታችን እንዲያረካልን ነው የምንፈልገው አደለም ለእኛ እንዲሰራ ለእኛ እግዚአብሔር አለ ምንለው ምፈልገው ሲያደርግልኝ ነው ምበላውን ሲሰጠኝ ትምህርት ላይ ጥሩ ውጤት ሰጠኝ የቤክር ያስቸግረኛል ሲያስከፍልልኝ ስራ ቦታ ንግድ ያስቸግረኛል ንግድ እንዲህ ሲያደረግልኝ ከሆነ ፎር እንዳመጣ እንድሰቅል ፕሮፌሰር እንደዚህ ያን ጊዜ እግዚአብሔር አለ ተፈትኘ ተፈትኘ በወድቅሳ ሰርቼ ሰርቼ ሳ ሰዎች ሁሉ ቢጠሉኝሳ ቢገፉኝሳ እንደዚያ በሆን ምንድነው ነው የሚባለው ምን አይነት ሰው ነው ልባል ምችለው? አሁን ዳርዊኒዝም ሶሻል ዳርዊኒዝም የሚባል ቴሪ አለ ታቆታላችሁ ብዙዎቻችሁ እየተስፋ አደርጋለሁ እና ደፊተስት ዊል ሰርቫይቭ ነው የሚለው ይለያያል ማሸነፍ የምትፈልግ ከሆነ የታመመ ሰው ስታይ ደከም ያለ የተራበ የተቸገረ ተ ይላል ሊቪም ምሱን ተ እሱ ተፈጥሮ ያልመረጠችው ስለሆነች አደገስገስ ይላል ብቻ ሩጥ እና ብላ ጠጣ ሀብታግኝ እንዲያድርግ እንዲያድርግ ዳሪስ ይ ቀጥተኛ አለው ለእኔ ልብላ ልጠጣ ላግኝ እንደዚያ የሚል ማለት ክርስቶሳዊነት ክርስቶሳዊነት ለእኔ ማለት አይደለም ለእንትና ማለት ነው እንትና ይዳን ማለት ነው እንትና ይቀደስ ማለት ነው እንትና ይንፃ ማለት ነው እንትና ይክበር ማለት ነው እንትና ይመስገን ማለት ነው ይሄ ነው ክርስቶስ እኮ ያ ሁሉ መከራ የተቀበለው የተናቀው የተደበደበው ሆምጣጤ የጠጣው ስለ ራሱ አይደለም ስለኛ ነው ፍቅር ማለትም ያ ነው የሰጠን ው በእውነተኛ ጥበብ የእሱን ጥበብ አጋንንት አልተረዱም አምላክ እንደሆነ ገና መቻው ሲያወዛግባቸው ነበረ ሲያወዛግባቸው አምሮዝ የተባለ ሊቅም ይናገራል ሌሎች ሊቃውንትም ይናገራሉ ከልደት ጀምሮ እስከ ስቅለት ድረስ ሲያወዛግበው አምላክ ነው ሲል አንድ ጊዜ አንድ ጊዜ ደግሞ ፍጡር ነው ሲል አንድ ጊዜ አምላክ ነው ሲያወዛግበው ነው ሄደው ለምክንያቱም ጥቡን አልተረዳም ጥቡን አልተረዳም ዛሬም እግዚአብሔር ለምን ጊዜ እንደሰጠ እንረዳለን እኛ ለምን በህይወት እንዳቆየ እንረዳለን እግዚአብሔር ዝም ያለ ለምን ይመስላቸኋል ስለበቃን ስለምንገባ ምኖር የሚገባ ሰች ስለሆን አይደለም እግዚአብሔር ያን የሚያደርገው ወደ እሱ እንድንመለስ ስለሚፈልግ ነው እዚህ ውድ ምእመናን በዚህ ያላችሁ ልቡናችሁ ለየትኛው ጥበብ ነው የምትሰጡት የትኛው ጥበብ ላይ ነው የምትመሰጡት የቱ ነው በጣም ደስ የሚያሰኛችሁ የቱ ነው የሚያጓጓችሁ የቱ ነው በተደጋጋሚ የምታደርጉት መጽሐፍት የሚናገሩት በተደጋጋሚ ዘርዝረው የሚናገሩት አማናዊው ጥበብ ኢየሱስ ክርስቶስ ነው እና ጥበብ የተባለ እሱ ነው ዲዮስቆሮስም ጥያቄ ጠይቋል ጥበብ እሰ መድኃኒ ነውውቱ ዘቤ ዘወነ በጥባ ስጋው ወተሳየጠነ በንዛተ ደሙ ጥበብማ አካላዊ ነው ዝሮ አይደለም ይላል ጥበብ ማን ነው ትል እንደሆነ የጥበብ ሀገሯ ብዬ ጠየቅኩ እርሱ ጥበብ ኢየሱስ ክርስቶስ ነው ስጋውን ቆርሶ ደሙን አፍሶ ያዳነን ይላል ማረፊያ ሰጠን ማለት ነው አማናዊ ጥበብ ማለት እግዚአብሔር ነዋል ስለዚህ እኔ ጠቢብ ነኝ እኔ አዋቂ ነኝ እኔ ምሁር ነኝ ማለት ምን ማለት ነው እንደዚህ ማለት ማለት ከእግዚአብሔር ጋር ግንኙነት አለኝ በሕይወቴ እግዚአብሔርን አስቀድመዋለሁ አነግሰዋለሁ እገልጠዋለሁ አሳየዋለሁ ለፈቃዱ እገዛለሁ ከእርሱ ፈቃድ ውጭ ሌላ ነገር በእኔ እንዲሰለጥን አላደርግም የምል ከሆነ ብርግጥም እኔ እውነተኛውን ጥበብ አግኝቸዋለሁ ከእውነተኛው ጥበብ የሚቀዳውን እውነተኛውንም የህይወት ፍልስፍና እየኖርኩት ነው ማለት ነው እየኖርኩት ነው ያ ካልሆነ ምን ይወታል እውነተኛም ፍልስፍናም እውነተኛ ፍልስፍና ፊሎሶፊ ጥበብን መከተል ነው ጥበብ ክርስቶስ ነው እውነተኛ ፍልስፍና ማለትም ክርስቶስን መከተል ነው እንጂ እውነተኛ ፍልስፍና ፊልም መከተል አይደለም እውነተኛ ፍልስፍና ተጫዋቾችን መከተል አይደለም እውነተኛ ፍልስፍና የራስን ስሪት የሆነ ነገር መከተል አይደለም እውነተኛ ፍልስፍና እግዚአብሔር መከተል ነው ከእርሱ ኋላ መሄር ነው እርሱን ለመምሰል መጓጓት ነው እሱም በመምሰል ሂደት ውስጥ ያለውን መከራ ሳይሰቀቁ መቀበል ነው ክርስቶስን አለማወቅ መደንቆር ፍጹም ድንቁርና ኩ በጣም አደገኛ ድ ምክንያቱም ክርስቶስ ኛ ርስ እኩ ነው የለበስከውን ልብስ እንዳለማወቅ ስንጠመቅ ክርስቶስን ልብሰ ነው አልተብሏል የለበስከውን ልብስ አታቀው ሳታውቀው ማን እንደሆነ የልብሱን ጣም ሳታቀው እምትበላውን የምጠጣውን ስጋና ደም ሳታቀው አንገት ላይ ያደረግከውን መስቀል ሳትረዳ እንዴት ትኖራለህ እንዴት ኖራል እናት ደንቁር ከዚህ ድንቁር እና መለቀቅ አለብን እግዚአብሔር ወደ አዘጋጀት ወደ እውነተኛ አይቱ ጥበብ ወደ እውነተኛ አይቱ ጥበብ ክርስቶስን ወደ መረዳት ጥበብ ስለ ክርስቶስ ብሎ መከራ ወደ መቀበል ጥበብ ሰለስቱ የሆኑት ሌላ ምንድነው ነው መከራ ይምጣ ስለ መከራው መቻሰቡ መች ተጨነቁ በቃ እሳት እኩል ያቃጠለ ነው በቃ እና በህይወት መከራ እንዲያገጥም ትፈልጋለህ ፈተና እንዳገጥማችሁ ትፈልጋላችሁ ዘና ፈካ ማለት መብላት መጠጣት ዘና የሚያስፈልጋችሁን ነገር ይሰጣችሁ ሰይጣን እኮ ያደርጋለ ይንን ያን ያደርጋል ምንም ችግር አለበት ምግብ ነው ትፈልገ ያደርግልል መጠጥ ነው ትፈልገ ምን ያደርግልል ግን ከእርሱ ጋር ሆነ ከእርሱ ጋር ሆነ ብልጭልጭ ነገር ይዘ ሰራየ ሰማያት ወምድር የሆነውን እግዚአብሔርን ከህይወት አስወጠተ ብትኖር ምንድነው ጥቅሙ ለጊዜው ገንዘብ ሀብት ምናም ስላለ ያበራል ይመስላል በርቶልኛ ልትልም ትችላለ ግን በጨለማ ውስጥ ነው ያለው ሉቃስ 16 ላይ ው እስኪ ስሙኝ በደንብ አድርጋችሁ ጥበብ ምድራዊ ጥበብ ምድራዊ እውቀት ምድራዊ ርቃቄ ምድራዊ አናኗር እንዴት ያለ ብሽተኛ እንደሆነ እንዴ ማለት ስለዚያ ብቻ ማሰብ ሲባል እወቁ በዚህ ምድር ላይ የምንበላው የምንጠጣው ነገር አያስፈልገንም አትስሩ እንዲ አታድርጉ ማለት እንዳልሆነ ለይታችሁ ስሙ እዚያ ላይ ብቻ መተከል እና የፈጣሪ ነገር አም ሶ ቢዚ ምናምን እያሉ መተው እነዚህ ሁለት ሰዎች አንዱ አላዛር ነው አንዱ ስሙ አልተጻፈም ስሙ ያልተጻፈው ሰውዬ በዚህ መጽሐፍ ምን ተብሎ ተገልጿል ሉቃስ 16 ላይ እንደተጻፈ እና ከነጭ ር የተሰራ የአማረ ልብስ ይለብሳል ጋሻ ጃግሬዎች አሉት ምናምን ነገር እና ቤቱ ያማረ ነው የሚበላው እጅግ ያማረት የተመረጠ ምግብ ያቀርቡለታል ምናምን እንክብካ ያለው ከዛ በኋላ ደግሞ በእኛ አረዳድ የደሄየ ምንም ነገር የሌለው ተፈጥሮ ስልክት ያላደረገችው የተናቀ እንደዚህ እንደዚህ የሆነ ስሙ ግን በእግዚአብሔር መጽሐፍ የተጻፈ የሚባል ሰው ነበረ ይላል እና ምን ይላል ይህን አላዛርን ሲያነሳ በቁስል የተመታ በዚያ ባለጸጋ ሰው ቤት በር ላይ የተጣለ የሚበላው የለው የሚለብሰው የለው እጦቱን በነገራችን ላይ አልዛርን እጦት ካያችሁ በኋላ እኔ ያጥች ያለሁ እንዴ እንደምትሉ ተስፋ አድርጋለሁ እርግጥ ግን ሰይጣን በየልቡናችን ላይ ነግሶ ቁጭ ካለ ያላዛርንም ካየን በኋላ ከሱም የበለጠ ያጣን እንደሆነ አድርጎ ያሳስበናል ነገሮች ግልብጥ አድርገን እንድንረዳ ግልብጥ አድርገን ማለት መንፈሳዊ በሆነ መንገድ እንዳንረዳ ያደርገናል እና ያላዛር ቤት የለውም ልብስ የለውም ምግብ የለውም ሶስት መሰረታዊ ነገር የለውም ይጨምራል ከዚያ በኋላ ወገን ዘመድ የለውም እናት አባቱ በዚህ ያሱ በነበረበት ዘመን ስለመኖራቸው አልተገለጸም እዩ እንደገና ሌላ ጤና የለው በቁስል የተመታ ነው እስኪ ያስቡት በቁስል ተመታችሁ ከሰውነታችሁ መግል እየፈሰሰ ቤት ሳይኖራችሁ ልብስ ሳይኖራችሁ ምግብ ሳይኖራችሁ እደጅ ላይ ቁጭ ብላችሁ አስቡት እስኪ እንዴት ያለ ጭንቀት እንደሆነ ደግሞ መጥቶ አላዘር ሀይዞን አሞሃል ምን ላድርግል ሚል የለም ያስራና ብቻውን ዝም ብሎ አሁን የዚህ አልዛርን አኗኗር ብትኖሩ እና እግዚአብሔር መንግስቱን ቢያወርሳችሁ እንዴት ነው ይጥማቸዋል እያደመጣችሁኝ ነው ደስ ላል ደስ ይላቸዋል በእውነቱ ትቀበላላችሁ ይሄ ይጥማል እግዚአብሔር እንዳ እንደ አልዛርስ አታርገኝ እንደዚያ ባለጸጋ ጸሎታችንም እኮ ያ ነው ጸሎታችን ለምንደዛ እንደሆን ታውቃላችሁ ሰይጣን ጅል እንዳደረገ ስለማናቅ ምንጸልየው ራሱ የጅል ጸሎት ነው ክር እንዳይላችሁ በነገራችን ላይ እየሰደበን ነው ምናምን እንዳት አባም አሉ እና ስድባ ኡነት ነው ኡነቱን ነው ኡነቴን ነው ኖሮ እንደዛ እያደረገን ስለሆነ ማለት እና ቅዱስ ጳውሎስ ከዚህ አይነት አስተሳሰብ እንድንወጣ ወንጌልን ወደ መረዳት ወደ መደንቆር አይደለም ወደ አለ መረዳት ወደ እውነተኛ መረዳት ወደ ሊልና ሐሳብ እንድንወጣ ወደ ሊልና ሐሳብ ኮጣን እኚህ ታች ታች ያሉ ነገሮች ብዙ ያስጨንቁን አዲሽናል ናቸው ተጨማሪ ናቸው እግዚአብሔር ደግሞ ይሰጠናል ያን መጀመሪያ ወደ እግዚአብሔርና ወደ መንግስቱ እንነጠቅ ያን ጊዜ ከእግዚአብሔር ያን ሳፎር ቀን ባለጸጋ ማለት ምን ማለት ይመስላል አዋቂስ ማለት ምን ማለት አዋቂ ማለት እግዚአብሔር ከእሱ ጋር የሆነለት ማለት ነው ይላል ባለጸጋ ማለትም እግዚአብሔር የሆነለት ለምሳሌ ይላል እግዚአብሔር ካንተ ጋር ከሆነ ምግብ ታጣለህን ይልና ሲመልስ አማናዊ ምግብ እግዚአብሔር ይሆንላል ምን ታጣለ ይላል ቅዱሳን ሳፎርቅ ለምሳሌ ይህ አሁን ሁሉን የሚጠቀልል ፍቅር እግዚአብሔር ጋር አለ ይልና ምን ትፈልጋለህ ልብስ ነው የማያረጅ የማይቆሽሽ ልብስ ክርስቶስ አለልህ ምን ትፈልጋለህ ውሃ ነው ሆነ የማያስጠማ ውሃ ክርስቶስ አለልህ ምን ትፈልጋለ እውቀት ነው ማንም ሳይንቲስት ተመራብሮ ማይደርስበት ጥልቅ እውቀት እግዚአብሔር ጋር አለልህ አለውልህ ምን ትፈልጋለህ በትር ነው የማይሰበር የማይዝግ የማይጠወልግ እኔ ያለውልህ ይላል ክርስቶስ የምትፈልገውን ሁሉ ሆናለሁ እኔ እንትተ ወደ ይለናል ክርስቶስ ጥበብ እሱ ነው እሱ እንትተ ወደ ነው የምንሄደው በመጽሐፍ በዚህ መጽሐፍ እኮ ሌላ ክርስቶስ በቃልነቱ በቃልነቱ የተገለጠበት መጽሐፍ እኮ ነው ይህ መጽሐፍ እኮ ራሱ እግዚአብሔር የምናውቅበት መጽሐፍ እኮ ነው መጽሐፍ ስንስ የምንይዘው ራሱ እግዚአብሔር እንኮ ታውቃላችሁ በቃልነቱ ማለት በቃል በምንረዳው መንገድ ራሱን ከኛ ጋራ ያቀር እግዚአብሔር ምን ያህል ቅርብ እንደሆነ የገለጠበት መጽሐፍ ነው ግን በእርግጥ መጽሐፍ ቅዱስ እንወዳለን እናነባለን እኛ ስንገልጠው እንቅልፋችን ይመጣል አይደለም እንዴት ነው አትተኙም እንቅልፋቸሁ አይመጣም ደግሞ እኮ የሚገርሙ ወጣቶች እዚህ ያላችሁ ሆረር ፊልም ስታዩ ደስ ይላቸዋል ሰስፔንድድ ኢነፍ ትሆናላችሁ እና ፓርትቱ ቱ ፓርት ስሪ ትላላችሁ ሆረር አይደለም በቃ ራሳችን ላይ እየመሰከርን እኮ ዊ አር ሆረር ኢነፍ ማለት እኮ ነው በቃ ዘግናኝነ ማለት ነው ሆረር ሆረር እያየ ሰስፔንድር ትሆን አለ እንዴት እንደዚያ ይሆናል ሰው ስለ ሰማይታት መከራ ሲሰማ እንቅልፉ ይመጣል ታዲያ ከዚህ በላይ ድንቁር ከዚህ በላይ አለማስተዋል አለ እነዚያ ሰለስቱ ደይ ግን ሰለስቱ ደ እምነት አላቸው ልቡናቸው በእውነተኛ እምነት የተተከለ ነው የጸና ነው ከእምነት ወዲያ ወዲ የሚያረጋቸው የሚያወዛውዛቸው ነገር የለም ለምን የወንጌል እውነት ተረድተዋል የስጋዌን ምስጢር ገብቷቸዋል አምላካችን ስለኛ ብሎ በመስቀል ማለት አምላክ ሰው መሆኑን በጊዜው ባይረዱትም በዚያ ዘመን ተገልጦ ባይኖርም በስጋዊ ባይገለጥም ባይገለጥም እግዚአብሔር ምን አይነት አምላክ እንደሆነ ምን አይነት ሩሩ እንደሆነ ምን አይነት ፍቅር እንደሆነ ግን ቀምሰዋል ተረድተዋል ገብቷቸዋል ስለዚህ ከቀመሱ በኋላ የእግዚአብሔርን ጣም ካጣጣሙ በኋላ ወደኋላ ይመልሳቸው ዘንድ መከራ እንዴት ይቻለዋል እሳት ባነደደ ጊዜ እነርሱ እሳቱን አር እግዚአብሔርን ባዩ አይኖቻቸው ያዩቸው እሳቶች ምንም እንደሆኑ እሳት ሳይሆን ውሃ ሌላ የማያጠፋ የማይጎዳ ነገር ወደ መሆን ይገለበጣል ታውቃላችሁ ወደዚያ ምክንያቱም አስቀድመው እግዚአብሔርን አይተዋል እሳት በላይ የሚባላውን የሚክዱ ሰዎች የሚባላውን እሳቱን ራሱ ፈጥሮ እሳት ያደረገውን እሳት እሳቱን የሚበላ እሳት እግዚአብሔርን እርሱንከዩበኋላ የእሳት እንዴት ሊያቃጥላቸው ይችላል በያድንን እንኳ አሉ ስለ ኃጢአታችን ነው ስለ በደላችን ነው ባያድንን እንኳ አንተ አንተላቀንከው ጣዋት አንሰግድም አሉ ጥበብ ይሄ ነው እግዚአብሔርን ላለመልቀቅ እሳቱን እሺ ብሎ መቀበል የህይወት እሳት የህይወት መከራ የህይወት ስቃይ መናቅ መሰደብ መጠላት መገፋት ነው ይሄ ነው አንድ ሊቅ ለዚህ ነው የሰለስቱ ደቂቅን ታሪክ ከኛ ህይወት ጋር ያገናኘው ዮሐንስ ቃሲያን የተባለ በግብፅ በረሃ ላይ ዞሮ የብዙ መነኮሳትን ህይወት የጻፈ ሊቅ ምን ይላል ይሄን ሲተረጉም ማለት ነው ሰለስቱ ደቂቅ የእኛ ምሳሌዎች ናቸው ይላል ናቡከደነጾር የተባለው ዲያብሎስ ነው ይላል እሳት የተባለ የዝሙት ፍላጎት ነው ይላል ዲያብሎስ ይላል ሁልጊዜ ጾር የተባለ ዲያብሎስ በህይወታችን ላይ የዝሙት እሳት ማንደዱ አይቀርም የኃጢአት ዝሙት እሳት የገንዘብ መውደድ ዝሙት እሳት ማንደዱ አይቀርም ይሄን ከማድረግ ውጭ አይሆንም ግን ደግሞ እግዚአብሔርን በልቡናችን ላይ ካሳደር ነው የእግዚአብሔርን መላክ ከእኛ ጋር ስለሚሆን ከዚህ የተነሳ ያ የዝሙት እሳት ከእኛ ጋር ካለው ከእግዚአብሔር የተነሳ ይርቅልናል ጭንቅ መከራ አሰቃቂ ነገር ተስፋ አስቆራጭ ምንላቸው ነገሮች በሙሉ ይወገዳሉ ጥበብን አግኝተዋላ ጥበብን ጠጥተዋላ ጥበብን በልተዋላ አያቸሁ ከጥበብ ጋር ስንሆን እንጸናለን አያቸሁ ጥበብ ያጸናል ለዚህ ነው ጌታ በወንጌል ላይ አቶስ ወንጌል ምዕራፍ ሰባት ቁጥር 24 ላይ ሁሉ ከዘይ ሰምዘን ተቃሌ ወይ ገብሮ ይመስል ብዕሴ ጠቢበ ቃሌን ሰምቶ የሚያደርገው ሰው ቢኖር ቤቱን በአለት ላይ የሰራን ይመስል ብዕሴ ጠቢበ ጠቢብን ሰው ይመስላል ላ ጥበብ ማለምን ማለት ነው ጥበብ ኢየሱስ ክርስቶስ ነው ስለዚህ ጥበብ ኢየሱስ ክርስቶስን ቤት ለተባለ ለሰው ቤቱን በአለት የሰራን ያለው አለት ክርስቶስ ነው ቅዱስ ጳውሎስ አንደኛ ኮሮንቶስ ምራፍ ስር ላይ ተርጉሟል እስራኤልን ከጽማቸው ያረካቸው ያ አለት ኢየሱስ ክርስቶስ ነው ብሏል ያይቆብም ከወንድሙ ጋር ተጣልቶ ወደ አጎቱ ወደ ላባ በዚያ በኦሪዘ ፍጥረት ራፍ 28 እንደተገለጸ ወደ አጎቱ ወደ መሽቶበት ተኝቶ ነበረ ምን ተንተራሶተኛ ድንጋይ ነዋ አለት ነዋ ያ ማ ነው ክርስቶስ ነው ክርስቶስ ነው አባጀሮም እንዳለ ክርስቶስስ ራስ ያደርገው ራያይ ምራየት ራያይ ፈላስፎች የማያዩትን አዋቂዎች የማይረዱትን ጠቢባን የማያውቁትን ለነሱ ድንቁርና ይሆን አሁን ለጠቢባን እስከ ሰማይ የተተከለ መሰላል ብንላቸው ይገባቸዋል እንደዚ ያለ መሰላል የት አለና ፎቅ አለ በፎቁ ለክ መሰላል ብለው ሊነገሩ ይችላል እንጂ ያይቆብ ግን ያላየ ለምን ክርስቶስን ራስ አድርጓል ከዚያ ንሳ በዚያ መሰላል ሲወጡ ሲወርዱ ያል ክርስቶስን የህይወታችን ማዕከል መሰረት ነው? በርግጥም ቃሉን ሰምተን እንተገብረዋለን ያን ጊዜ ልቡናችን ህይወታችን እምነታችን ፍልስፍናችን አነጋገራችን አኗኗራችን በአጠቃላይ ሁሉም ነገር በክርስቶስ ላይ የታነጸ ይሆናል ያኔማ ነፋስ ይነፍሳል ዘንሙ ዘናማት ወውዙ ዋይዝ ወነፉ ነፋሳት ወገፍ እወለውቱ ቤት ወይ ወድቀ አልወደቀም ይላል ዘናብ ዘነበ ጎርፍ ጎረፈ ነፋስ ነፈሰ ቤቱን ገፋው አልወደቀም ይላል ለምን የተሰራው በክርስቶስ ላይ ነዋ እውነተኛውን ጠቢብ አግኝቶ ነ የተሰራው ማን ያናውፀዋል ፍልስፍና ነው የሚያናውፀው ሳይንቲስት ነው የሚያናውፀው ምን ያናውፀዋል ፍቅረ ነው ፍቅረ ዝሙት እነዚህ ሁሉን ሊያናውፁት አይችሉም ምክንያቱም በእውነተኛ አለት በክርስቶስ ላይ ተሰርቷል ያ ካልሆነ ሳ ያ ካልሆነ ልክ እንደኛ ተላላይ የሆነ ዝም ብሎ ልልቀሊል ሆኖ ያወቀ የተራቀቀ ዘመናዊ ዊአር ሲቪላይድ ዲነፍ እንላለን እኛ ግን ቫይስ ቨርሳሊ ነው ምንኖረው ቫይስ ቨርሳል በሆነ በተቃር ነው ህይወት ነው ምንኖረው አንጋረ ፈላስፋ ላይ እን እንደው ድንቁርና እውቀት ያላቸው ሰዎችን በአራት ሲከፍል ከእነዚያ ውስጥ አንደኛው እኛን የሚመለከት ይመስለኛል ግን ላይመለከትንም ይችላል ምን ይላል እማያውቁ አሉ እማያውቁ እያደመጣች ነው አደለን እማያውቁ አሉ ይልና እማያቁ ሆነው አለማወቃቸውን የሚያውቁ አሉ አያቁም አለማውቃቸውን ያውቃሉ ንጅ ናቸው አለማውቃቸው ስለሚያውቁ ይጠይቃሉ ደግሞ ሌሎች አሉ አለ እማያውቁ ናቸው አለማወቃቸውን ደግሞ አያውቁ አሁኛ ክርስቲያን ሆነን እየኖር እንደሆነ አናውቅም ችግሩ ይሄ ነው ክርስቲያን ሆነን እየኖርን እንደሆነ አናውቅም አለማወቃችንም እንደገና አናውቅም ስለዚህ አደገኛ ድንቁር እናውስጥ ያለ በዚህ ምክንያት ጥበብን ገና አልተረዳ ነው የጥበብ አኗኗርንም ገና አልተረዳ ነው ስለዚህ የክርስትና ህይወት ጣም ቃል እግዚአብሔር በልቡናችን ላይ አሳድረን ለቃል እግዚአብሔር እየተገዙ ፍሬ ማፍራት ይሄ ሁሉ ነገር ርቆናል እና ሰለስቱ ደቂቅ በእውነት ጠቢባን ናቸው ከእግዚአብሔር ጋር ራሳቸውን አድርገዋል መላክ እግዚአብሔር በመካከላቸው እንዲገለጥ እንዲገኝ አድርገዋል ያን ያደረጉት ለእግዚአብሔር ልቡ ናቸውም ስለሰጡ ልባቸው ሰማይ ሲገባ ሰማያዊ መላክ ወረደ እና እነሱ ያሉበት ጋር ቁጭ አለ እዛ መከራ ቀላቸው ፈተና በእውነትም ከእግዚአብሔር ጋር ሆኖ በዚያ እሳት ውስጥ እሳቱን እግዚአብሔር እንዳይጎዳቸው አድርጎ እግዚአብሔርም ወደ ሄዱ እና ይሄ ጥበብ ነው እኛም እግዚአብሔርን እንዳናየው አሰራሩን እንዳንረዳ ፍቅሩን እንዳንረዳ እያደረጉ እያቀጨጩ ያሉ የዚህ ምድራዊ አስተሳሰቦች አነዋወሮች በጣም አትኩረን የምንጨነቅባቸው ግራ የምንጋባባቸው ተስፋ የምንቆርጥባቸው እንደዚህ እንደዚህ የምናደርግባቸውን ነገሮች ለቀቅ አድርገን መጀመሪያ ልቡናችንን ወደ ፈጠረን ወደ እግዚአብሔር ወደ እሱ እንዘርጋው ያን ጊዜ እሱን ከቀመስን ይገባናል ሁሉ ነገር ነው ግልጽ የሆንልን ሁሉ ነገር እንዴት መስራት እንዳለብን እንዴት መማር እንዳለብን እንዴት ማጥናት እንዳለብን እንዴት መኖር እንዳለብን እንዴት ልጆቻችን ማሳደግ እንዳለብን ሁሉ ነገር ግልጽ ይሆንልናል እና ወደዚህኛው ወደ ተከክለኛው ወንጌልን ወደ መረዳትና ወንጌልን ተረርቶ ወደ መኖር ህይወት አምላካችን እግዚአብሔር ሁላችንም በቸርነቱ ያምጣን እግዚአብሔር አምላካችን በጥበባቸው ሞኝነት ከጠፉት ከአይሁድ ወገን ሳይሆን ኢየሱስ ክርስቶስም በእውነት ከተረዱት ከተረዱትና ተረድተው ስለ እርሱም መከራ ተቀብለው ዋጋ ካገኙት ከእውነተኞቹ ጠቢባን ከሰማይታት ከጻድቃን ማይበር ሁላችንም በቸርነቱ ይደምረን ያስተማረን የመከረን የአባቶቻችን አምላክ ሁሉ እግዚአብሔር ስሙ የተመሰገነ የሆኑ እስባት